nu fac Dan Chirăniuc? Uăciogu? Zare, eu vreau să gândi la unul fac sinas. Ască de mă Dan Chirăniuc, să le fai noci. E Facebook activist tot, vlogăroci, YouTuberoci. Dimți acel, dimți acel, iar la un lume televizion, Dan Chirăniuc, una sunt al. Arabă, zi, dar adăr ne ardu? Arabă, zi, dar adăr nu mână noru? Vândi și ștore, tagalu? Îndeai, የኢራንና የአረብ አገር ጅቦች ይብሉኝ ብላችሁ ነው? ምን ማለት ነው? ግብጽ ከጀርባ የኤርዶጋን ክንድ አይደል እንዴ ተደግፋ የምትፎክር? ይቺ የበረሃ ቀበሮ ታዲያ ማንን የምታምን ይመስላችኋል? ከአሜሪካ ጀርባ ኤርዶሃንን በሃይማኖት የተያዘች የጨበጠች አይመስላችሁም? በቃ ከሁለቱም ጋር ሰላምታችን ብናጠነክር ይሻላል። የሚገደለውን ምስኪን ኢትዮጵያዊ ብናስቆምለት ሁሉም ነገር ወደ ሰላም አይመጣም። ግድቡን ደግሞ ከዚህ አውጡት። ሌላ ሀያል ሀገር አሜሪካ በኢትዮጵያ በሮች ላይ የቪዛ ክልከላ ነው። ለፌዴራል መንግስቱ ከሰብአዊ እርዳታ ውጭ ለስራ ማስኬጃ የሚሆንም ገንዘብ አልሰጥም ማለት ምንድን ነው ሁሉ ጩኸት? ስለዚህ ስድስት ወር የቆየውን ጦርነት ማቆም አይሻልም? ወይንስ ደግሞ በተንሸዋረረ የአሜሪካ ግድ ይህን ያክል መሪ መፎከር ምን ያስፈልጋል? ይህ ምን ማለት ነው? ኢትዮጵያ በትግራይ ክልል ያለው ጦርነት ለሰብአዊ መብት ጥሰት፣ ህዝቦቿን ለሞትና ለመደፈር እንዲሁም ለተለያዩ የሰቆቃ አካል ጉዳቶች እየጋበዘች ነው። ኤርትራ ትውጣ የሚለው ነው በግንባር ቀደም የተጠቀሰው። ሌላ የአማራ ክልል ልዩ ኃይል ከትግራይ ይውጣ የሚል አለበት። ይህንም እስከ መቼም ድረስ የሁለቱ ክልሎች ቦታ የጠገዴ የራያና አካባቢ ያለው ቦታ በምሁራን ድርድር ተካሂዶበት የሚወሰን እንጂ ዝንተ ዓለም የአማራና የትግራይ ህብረተሰብን ለማጋጨት የቆመ ምክንያት ሆኖ እንዲቀጥል አይፈለግም። ይህ ምን ማለት ነው? አሜሪካ ግን አማራ በኦሮሚያ ሲገደል፣ በሸዋሮቢት ሲታረድ፣ አንድ ከተማ ሙሉ ሲወድም አማራ ሰው አይደለም? አሜሪካ የአማራ ደም አይሰማት? የአማራ ጩኸት አይሰማት? ዋይት ሀውስ ውስጥ ዘልቆ የሚሰማው የትግራይ ነው? ይሁን ይሁን፣ ችግር የለውም። ትግራይም ህዝብ ነው፣ አማራም ህዝብ ነው፣ ኦሮሞም ህዝብ ነው። በፖለቲካ ሴራ በኢሳያስ አፈወርቂ የገዳይ ድብቅ የገዳይ ቡድን የማቋቋምና ፖለቲካ ለረጅም ጊዜ አናት ላይ ሆኖ ለመምራት የሚያበቃ ፍልስፍና ኢትዮጵያ ውስጥ ገብቶ ገዳይ ቡድን ከጫፍ እስከ ጫፍ ምስኪን እንደ በሬ እየገደለ አማራ እስከ ሰፈር ለሰፈር ሞቱ እንደ ዝናብ እየወረደ ጩኸቱ የማይሰማበት ሰልፍ ከጫፍ እስከ ጫፍ ተነስቶ ዋይት ሀውስ ድረስ የማይሰማበት የዓለም ታላላቅ